በዚህ ቪዲዮ ስለ ቴንሽን ፎርስ ነው እናየው። ይህም ፊገር ተመልከቱ። ጀስት እዚኛው ገመር ላይ እና እዚኛው ገመር ላይ ያለውን ቴንሽን ፎርስ ነው ማለት ካልኩሌት የምናደርገው። እሺ ፍሪክሽን ለስ ነው ብላችሁ ውሰዱ ሲስተሙን። እና አሁን ሲስተሙ ወዴት ነው አክሰለሬት የሚያደርገው? ወደ ታችኛው ዳይሬክሽናል። ምክንያቱም ይሄ 10 ኒውተን ማለት 10 ኪሎ ግራም ዌቱ ስንት ነው? ወደ ታች እንትን የሚያደርገው ዌት ማለት ነው። ዌት ኳልቱ 10 ጊዜ 10 አይደል? ይሄን ኤም1 ልበል ኤም2። ስለዚህ ኤም1 ታይምስ ጂዋና ጂ ኳልቱ 100 ኒውተን። በመቶ ኒውተን ነው ወደ ታች እየጎተተው ያለው ሲስተሙን ማለት ነው። ይሄ 10 ኪሎ ግራም እና ደግሞ ብቸኛው ፎርስ ነው ይሄ ዌት ፎርስ የምንለው። በዚህ ሲስተም ላይ አክት የሚያደርገው ብቸኛው ፎርስ ነው። ስለዚህ የሲስተሙ ዳይሬክሽን ወደ ዌት ወዳለበት ዳይሬክሽን ይሆናል ማለት ነው። እሺ አሁን ደግሞ የጠየቅነው ቴንሽን ነው። ግን ቴንሽን ለመስራት ቀድመን አክሰለሬሽን ያስፈልገናል። እሱን ካልኩሌት ማድረግ አለብን። እሺ ኤፍ ኔት ኢኳል ቱ ማስ ታይምስ አክሰለሬሽን። እሺ ኤፍ ኔት አሁን ምንድን ነው? ብቸኛው ፎርስ 100 ኒውተን ነው አክት እያደረገ ያለው በሲስተሙ ላይ። ስለዚህ 100 ኒውተን እኳልቱ ማስ ደግሞ ቶታል ማስ ኤም ዋን ፕላስ ኤም ቱ ታይምስ አክሰለሬሽን። ኤም ዋን ፕላስ ኤም ቱ 10 ሲደመር 15 25 ነው። ስለዚህ አክሰለሬሽን ይስ እኳልቱ 100 ኦቨር 25 አራት ሜትር ፐር ሰከንድ ስኩዌር። ስለዚህ አክሰለሬሽናችን ይሄ ነው። ይህን ትይዛላችሁ። እሺ ሶ አሁን እያንዳንዱ ማስ በአራት ሜትር ፐር ሰከንድ እናባዛለን ፐር ሰከንድ ስኩዌር። ምክንያቱም ፎርስ የእያንዳንዱን ማስ እንትን ፎርሱን ማግኘት አለብን። 15 ጊዜ 4 60 ኒውተን። በ60 ኒውተን ወደዚህ ነው እየጎተተው ያለው ቴንሽኑ ጀስት ይሄንን 15 ኪሎ ግራሙ ማለት ነው። እሺ የዚህኛውስ 10 ጊዜ 4 ጀስት ከእንትኑ ጋር አባዙ 10 ጊዜ 4 40 ኒውተን። 40 ኒውተን ወደ ታች፣ 100 ኒውተንም ወደ ታች ነበር ሲጎቱት የነበረው። እሺ አስቡ፣ 100 ኒውተን ነበር መጀመሪያ የነበረው ጀስት። ግን ሲስተሙ በ4 ሜትር ፐር ሰከንድ ስኩዌር ነው አሁን እንትን እያደረገ ያለው እየተንቀሳቀሰ ያለው ማለት ነው። ግን ይሄ 10 ኪሎ ግራም ብቻውን ቢሆን እና 15 ኪሎ ግራም ባይዘው ኖሮ በ10 ሜትር ፐር ሰከንድ ስኩዌር ነበር አክሰለሬት የሚያደርገው። አሁን ግን በ4 ሜትር ፐር ሰከንድ ስኩዌር ብቻ አክሰለሬት እንዲያደርግ ያደረገው ምክንያት 15 ኪሎ ግራም ወደ ኋላ ስለጎትተው ነው። በስንት ቴንሽን ፎርስ ነው የጎትተው? ጀስት 100 ሲቀነስ 40 ማለት ነው አይደል? በ60 ኒውተን 100 ኒውተን ቬክተር አለ ወደ ታች፣ ከዛ ሪዛልታንቱ 40 ኒውተን ወደ ታች ነው። ስለዚህ ከ100 ኒውተን ስንት ብቀንስ ሆነው ወደ ላይ 60 ኒውተን የሚሆነው? ወደ ላይ ማለት ወደ ታች 40 ኒውተን፣ መልሱ 60 ኒውተን ነው። 60 ኒውተን ወደ ላይ። ስለዚህ ቴንሽን ይሄ ቴንሽን ወደ ላይ ነው። ጀስት ቴንሽን ሁል ጊዜ ከኦብጀክቱ በተቃራኒ ነው አይደል? አሁን ለምሳሌ ወደዚህ አይሆንም፣ ቴንሽን ወደ ተቃራኒ ነው የሚሆነው እና ወደ ላይ የሚጎትተው 60 ኒውተን ነው ማለት ነው። ይሄ ደግሞ ቴንሽኑ ነው። እንዲህ ነው ማለት ነው የሚሰራው ቴንሽን ፍሪክሽን ሌስ በሆነ ጊዜ። እሺ
ሪቫይዝ ላድርግላችሁ። ይሄ በመቶ ኒውተን ነው ወደ ታች ሲጎትት የነበረው። ጀስት ኮንሰፕቱን ያዙ እና ደግሞ ጀስት በአርባ ኒውተን ብቻ ሆነ ማለት ነው 15 ኪሎ ግራም ስለሚጎትተው። በስንት ኒውተን ቢጎትተው ነው 45 ኒውተን 15 ኒውተን በስንት ፎርስ ቢጎትተው ነው ይሄ ሪዛልታንቱ 40 ብቻ የሚሆነው ከመቶ? ስለዚህ ይሄ በቀናነስ ነው አይደል የሆነ በቬክተር እንደምታውቁት። ስለዚህ 60 ኒውተን ወደ ላይ። ስለዚህ ይሄ ወደ ላይ የሚጎትተው ፎርስ ነው ቴንሽን ፎርስ የምንለው። ሲስተሙን ወደ ላይ የሚጎትተው ፎርስ ቴንሽን ፎርስ እንላለን። እሺ ቴንሽን ፎርስ እዚህም እዚህም እኩል ነው ብለናል። ስለዚህ አሁን 15 ኪሎ ግራምን ነጥለን እኒ በ60 ኒውተን እየሄደ ነው 15 አክሰለሬሽኑ አራት ነበር 4 ሜትር ፐር ሰከንድ ስኩዌር እና ጀስት ማባዛት ነው ከአክሰለሬሽኑ ጋር ስንት ነው 60 ኒውተን አራት ጊዜ 15 ማለት ነው። ስለዚህ በ60 ኒውተን ነው እየሄደ ያለው። ምን ያህል ፎርስ አፕላይ ብታደርግ ነው ጀስት 60 ኒውተን አለ ያ 60 ኒውተን ደግሞ ገመዱ ላይ አፕላይ የምታደርገው ፎርስ ነው። ገመዱ ላይ የምታደርገው አፕላይ የምታደርገው ፎርስ ደግሞ ቴንሽን ፎርስ ይባላል ማለት ነው። ስለዚህ 60 ኒውተን ነው ይሄኛውም 60 ኒውተን ጀስት ተመሳሳይ ነው ቴንሽን ፎርስ በሁለቱም ኬስ። እሺ በፎርሙላ መስራት ትችላላችሁ። እሱን ላሳያችሁ እንዴ እና ቴንሽን ፎርስ ኳልቱ ምንድን ነው ያደረግነው ቅድም 100 ማይነስ ሳም ቫልዩ ቴንሽን ልበል ኳልቱ ምን 40 ኒውተን አይደል? 40 ኒውተን ወደ ታች። እሺ 100 ምንድነው ማስ ታይምስ ማስ 1 ማስ 1 ይሄኛው ነው ማስ 1 ታይምስ ግራቪቲ አይደል ኳልቱ ነው ማይነስ ቴንሽን ኢኳል ቱ ማስ 1 ታይም አክሰለሬሽን። ስለዚህ ቴንሽን ስንት ሆነ? ማስ 1 ማይነስ ማስ 1 ጂ ማይነስ ኤም 1 ኤ ሶ ቴንሽን ኢኳል ቱ ማስ 1 ኢንቱ ጂ ማይነስ ኤ ብላችሁ መስራት ትችላላችሁ። ግን ኮንሰፕቱን መያዝ ነው ዋናው ለእናንተ የሚያስፈልገው ፎርሙላውን ከመሸምደድ ይልቅ ማለት ነው። እና አሁን ደግሞ አሁን ፍሪክሽንለስ ለሆነ ስፍራ ነው የሰራ ነው። ፍሪክሽን ቢኖረውስ ያን እናያለን። እሺ ፍሪክሽን አለው እንበል ጀስት በዚህኛው ስፍራ ነው ያው ፍሪክሽን አፌክት የሚያደርገው 15 ኪሎ ግራም ነው እና ፍሪክሽን አለው ፍሪክሽን ሌስ አይደለም ብላችሁ ቲንክ አርጉ። እና አሁን ወደ ኋላ የሚጎትተው ፎርስ አለ። ጀስት ሲስተሙ አክሰለሬት የሚያደርገው በዚህ ዳይሬክሽን ከሆነ ፍሪክሽን ወደ ጀስት ከሞሽኑ ወደ በኦፖዚት ዳይሬክሽን ነው ሁሌ ፍሪክሽን እንትን የሚኖረው። እና ዌት እኳል ቱ የዚህ ስንት ነበር? ማስ 1 ታይምስ ጂ 100 ኒውተን ማለት ነው። 100 ኒውተን ወደ ታች። እሺ ሚው ኤስ ስታቲክ ኮኤፊሺየንት ኦፍ ስታቲክ ፍሪክሽን ኳልቱ 0.3 ይለባል። ኮኤፊሺየንት ኦፍ ካይነቲክ ፍሪክሽን ደግሞ 0.2። እሺ አሁን ከስታቲክ ፍሪክሽኑ መብለጥ አለበት የግድ ይሄ ሲስተም ወደዚህኛው ዳይሬክሽን አክሰለሬት እንዲያደርግ ማለት ነው። ከስታቲክ ፍሪክሽን መብለጥ አለበት። ስለዚህ ካልኩሌት እናድርግ። እሱ ስታቲክ ፍሪክሽን ኤፍ ኤስ ኢኳል ቱ ሚው ኤስ ታይምስ ኤም ጂ ኮስ ቴታ ነው። ያው እዚህ ኮስ ዜሮ ስለሆነ አንድ ነው። ሶ 0.3 ታይምስ 15
ባይ ዘ ዌይ ማሱ ማስ ቱ ነው። ያው ፍሪክሽኑ አፕላይ እየሆነ ያለው ማስ ቱ ላይ ስለሆነ 15 ጊዜ 10 3 ጊዜ 15 45 ኒውተን። ስለዚህ ከስታቲክ ፍሪክሽኑ ይሄኛው ፎርስ ይበልጣል ወደ ታች የሚጎትተው። ስለዚህ ይሄ ካይኔቲክ ነው ማለት ነው፣ ስታቲክ አይደለም። ጀስት ስታቲክ ፍሪክሽን የሚበልጠው ከሆነ ነው ነገርየው ስቴሽነሪ ነው የምንለው። ግን ከስታቲክ ፍሪክሽን ዌቱ የሚበልጥ ከሆነ ወደ ታች የሚጎትተው የሚበልጥ ከሆነ አክሰለሬት የሚያደርገው በዚህ ዳይሬክሽን ነው ማለት ነው። እሺ አሁን ይሄ አያስፈልገን፣ ስታቲክ ፍሪክሽን አያስፈልገን እንተዋለን። ምክንያቱም አክሰለሬት እያደረገ ስለሆነ ስታቲክ ፍሪክሽን አያስፈልገን። ካይኔቲክ ፍሪክሽኑን እንስራ። ኤፍ ኬ ኢኳል ቱ ዩ ኬ ታይምስ ኤም ጂ 0.2 ታይምስ 15 ታይምስ 10 ሁለት ጊዜ 15 30 ኒውተን። እሺ ይሄ በመቶ ኒውተን ነው። ወደ ታች 15 ኪሎ ግራም ፍሪክሽን ፎርስ ደግሞ ወደዚህ በኩል በ30 ኒውተን ይጎትተዋል አይደል? አሁን ኤፍኔታችን ከዌት ጋር እኩል አይሆንም፣ ምክንያቱም ወደ ኋላ የሚጎትተው ፎርስ ስላለ እና እሱን ካልኩሌት እናድርግ። 30 ኒውተን ነው ፍሪክሽን ፎርሱ። እሺ ኤፍ ኔት ምን ሆነ? ጀስት በፎርሙላ ልጻፍላችሁ። እሺ ኤም 1 ጂ ዌት ማለት ነው ማይነስ 30 ኒውተን ዩኬ ማን ነው ሚዩኬ ኤም ጂ ፍሪክሽን ፎርስ ኤም 2 ነው ባይ ዘ ዌይ። ኤፍ ኔት ደግሞ ቶታል ማስ ኤም 1 ፕላስ ኤም 2 ታይምስ አክሰለሬሽን እኳል ቱ ዚስ አጠቃላይ ማለት ነው። ቦታ ስለማይበቃኝ ነው። ሶ አክሰለሬሽን እኳል ቱ ኤም 1 ጂ ማይነስ ሚው ኬ ታይምስ ኤም 2 ታይምስ ጂ ኦቨር ኤም 1 ፕላስ ኤም 2። ይህን ፎርሙላ ማያዝ ትችላላችሁ፣ ግን ባትይዙ እመክራለሁ በኮንሰፕቱ ስር ብቻ። እሺ ወደ ታች የሚጎትተው 100 ኒውተን ነው። 100 ኒውተን ሲቀነስ ወደዚህ የሚጎትተው ደግሞ በተቃራኒ ዳይሬክሽን 30 ኒውተን። ስለዚህ ኤም ቶታል ልበል ታይምስ አክሰለሬሽን እኳልቱ 100 ሲቀነስ 30 ሶ አክሰለሬሽን እኳሉ ቶታል ማሱ ስንት ነው? 25 አይደል? 100 ሲቀነስ 30 ደግሞ 70 ኒውተን ኦቨር 25። ስለዚህ አክሰለሬሽን እኳሉ 70 ኦቨር 25 2.8 ሜትርስ ፐር ሰከንድ ስኩዌር። እሺ በ2.8 ሜትር ፐር ሰከንድ ስኩዌር ነው ወደዚህ ዳይሬክሽን አክሰለሬት እያደረገ ያለው ሲስተሙ። እና እያንዳንዱ ማስ በ2.8 ማባዛት ነው። 2.8 ሲባዛ 15 ስንት ነው? 42 ኒውተን ወደዚህ ዳይሬክሽን። እሺ ሌላ ደግሞ 2.8 ሲባዛ 10 28 ኒውተን ወደ ታች። እሺ አሁን ቀደም እንደሰራ ነው አድርገን ይሄን ቀናንሰን ማለት ነው ቴንሽን ፎርሱን እናስቀምጣለን። ያው ሁለቱም በተመሳሳይ ዳይሬክሽን ከሆነ ወደ 28 ኒውተን እንዲቀንስ ወደ ላይ ምን ያህል ፎርስ አፕላይ መሆን አለበት? ስለዚህ 100 ሲቀነስ 28 አር 70 2 ኒውተን ወደ ላይ ማለት ነው። እሺ ተመሳሳይ እንደሆነ እኔ ከዚህኛው ጋር ከ15 ኪሎ ግራም
እሺ 30 ኒውተን 15 ኪሎ ግራም ለብቻው ትቼ ልስራላችሁ። 15 ኪሎ ግራም ወደዚህ የሚጎትተው 42 ኒውተን ፎርስ አለ። ወደ ኋላ የሚጎትተው ደግሞ 30 ኒውተን ፎርስ አለ። ስለዚህ ገመዱ በምን ያህል ቴንሽን ውስጥ ነው ያለው? እሺ ኤም በገመድ አይደለም ብላችሁ ሰዱ የሚጎትተው ጀስት ቦክሱን ብሎኩን ራሱ ይዞ ነው ሲጎትት የነበረው በ30 ኒውተን። የሆነ ልጅ ብሎኩን ይዞ ሲጎትት ነበር እና ወደ ኋላ በ30 ኒውተን ነው ሲጎትት የነበረው፣ ወደፊት ደግሞ በ42 ኒውተን። ስለዚህ ገመዱ ላይ ምን ያህል ቴንሽን ያርፍበታል በአጠቃላይ ድምሩ ነው። ስለዚህ ቴንሽን ኳልቱ 42 ኒውተን 42 ሳይሆን 72 ኒውተን ሶሪ 72 ኒውተን 42 ፕላስ 30 ማለት ነው። እሺ ቲንክ አድርጉና ይሄንንም 15 ኪሎ ግራም ነው በ42 ኒውተን እየጎተተ ነው። ወደ ኋላም የጎተተው ፎርስ የለም ብላችሁ አስቡ። እና አሁን በዚህ ጊዜ ምንድነው ቴንሽኑ? 42 ኒውተን ብቻ ነው። ግን ሳም ፎርስ ወደ ኋላ የሚጎትተው ፎርስ አፕላይ ቢደረግ እዚህ ገመድ ላይ ያለው ቴንሽን ጀስት ግሬተር ይሆናል ማለት ነው፣ የሁለቱ ፎርሶች ድምር ይሆናል። ስለዚህ እዚህ ፎርስ ገመድ ላይ ያለው ቴንሽንም እዚህ ገመድ ላይ ያለው ቴንሽን ጀስት ተመሳሳይ ነው ማለት ነው። ዲኖ ምንሰራው ፍሪክሽን ሲኖር እና ፍሪክሽን ሳይኖር ቴንሽኑን ካልኩሌት የምናደርገው ማለት ነው። እሺ ሌላ ደግሞ ሌላ ታይፕ ኦፍ ቴንሽን። እሺ የኛውን ፕሮብለም ደግሞ ይዩት። በዚህ ጊዜም ፍሪክሽን ሌስ ነው ብላችሁ ሰዱ መጀመሪያ ስሆን እንስራ እና እዚህ ገመድ ላይ ያለው ቴንሽን እና እዚህ ገመድ ላይ ያለው ቴንሽን ስንት እንደሆነ ነው የምንሰራው። እሺ ቴታውን 30 ዲግሪ ልበል። ስለዚህ ሲስተሙ አሁን ሁለት ፎርስ ያርፍበታል ሲስተሙ ላይ። አንደኛ ወደዚህ የሚጎትተው ፎርስ ነው፣ ሁለተኛ ደግሞ ዌት ፎርስ ጀስት ፍሪክሽን ሌስ ነው ብላችሁ ሰዱ። ይህ ገመድ ቢቆረጥ ይንሸራትታል፣ 15 ኪሎ ግራም ወደ ታች ይንሸራትታል፣ ምክንያቱም ፍሪክሽን ሌስ ነው። ምናልባት ደግሞ ፍሪክሽን ቢኖረው ዛት ማሽን ላይ ይንሸራትትም ይችላል። ጀስት እንደ ኮፊሽንቱ ነው የሚወሰነው እና በአንቅሉ ማለት ነው። ስለዚህ እንስራ። ይሄ ኤፍ ጂ ኢኳል ቱ ኤም ጂ ሳይን ቴታ ነው ወደ ታች የሚጎትተው ፎርስ። ስለዚህ ኤፍ ኢኳል ቱ ምን ይሆናል? ኤም ስንት ነው? 15 ጂ 10 ታይም ሳይን ቴታ 1/2 5 ጊዜ 15 75 ኒውተን። ጀስት በ75 ኒውተን ነው ወደ ታች እየጎትተው ያለው ማለት ነው። እና እሺ የዌቱ ኤም 1 ታይም ጂ ስንት ነው? 100 ኒውተን። ስለዚህ ዌቱ ይበልጣላ ከእንትኑ ከ75 ኒውተን ዌቱ ይበልጣል። ስለዚህ ሲስተሙ አክሰለሬት የሚያደርገው በዚህ ዳይሬክሽን ነው ማለት ነው፣ ትልቅ ፎርስ ወዳለበት ባለበት ዳይሬክሽን። ሶ አሁን እንስራው። ኤፍ ኔት እንዴ ነው የምንሰራው? መጀመሪያ ዌይት ማይነስ ጀስት ኤፍ ጂ ወደ ታች የሚጎተው ፎርስ ኔቱን እየሰራ ነው እና ኤፍ ኔት ኳልቱ እሺ በፎርሙላው ላስቀምጥላችሁ ቀድሜ ኤም 1 ፕላስ ኤም 2 ታይምስ አክሰለሬሽን ነው ኤፍ ኔቱ። ይሄ ደግሞ ከዌት ማለት ኤም ታይምስ ኤም 1 ታይም ጂ እና ኤፍ 2 ደግሞ አሁንም ኤም 1 ይሄ ነው። ኤፍ 2 ማለት ኤፍ ጂ ማይነስ ስንት ይሆናል? ኤም ጂ ሳይን ቴታ ሳይን ቴታ አጠቃላይ 25 ነው። 25 ኪሎ ግራም ታይም ኤ ኢኳል ቱ ማስዋን 100 ሲቀነስ 75 ኒውተን። ስለዚህ አክሰለሬሽኑ ምን ሆነ? 25 ኒውተን ኦቨር 25 1 ሜትር ፐር ሰከንድ 1 ሜትር ፐር ሰከንድ ስኩዌር።
acceleration is 1 meter per second square. እሺ እና እንይዛለን ስለዚህ ያንዳንዱ ማስ አሁን በ አንድ ማባዛት ነው ስለዚህ ይሄንን ስናባዛው ስንት ይሆናል 10 ጊዜ 1 10 ኒውተን ወደ ታች እኛውን ደግሞ ስታባዛው 10 15 ጊዜ 1 15 ራሱ አይደል 15 ኒውተን ወደ ዳይሬክሽን ወደ ትልቁ ፎርስ ወደ አለበት ዳይሬክሽን እሺ አሁን ኒውተን ማነው ቴንሽኑን እናገኛለን just ቀደም በሰራ ነው ሜትር 100 ኒውተን ወደ ታች ነበር ከዛ ሪዛልታንቱ 10 ኒውተን ወደ ታች ሆነ ቴንሽኑ ስንት ነው ወደ ላይ የሚጎፍተው 100 ሲቀነስ 10 ቴንሽን ኳልቱ 90 ኒውተን ማለት ነው ቴንሽን 1 ቴንሽን ቶን ለማግኘት ደግሞ 15 ኪሎ ግራም ነው አሁንም ስፕሊት አድርጌ ላሳያችሁ ወደዚህ የሚጎትተው 75 ኒውተን አለ ወደዚህ የሚጎትተው ደግሞ 15 ኒውተን አለ ስለዚህ ቴንሽን አጠቃላይ እዚህ ገመር ላይ ያለው ቴንሽን አጠቃላይ ድምሩ ነው ማለት ነው ቀደም እንዳየነው ማለት ጀስት 75 ሲደመር 15 ሶ ቴንሽን እኩል ቱ 90 ኒውተን ሶ ተመሳሳይ ነው ቴንሽን አሁን ደግሞ ፍሪክሽን ላለው ሰርፌስ እንዴት እንደሚሰራ ነው አክሰለሬሽኑ ያው ተመሳሳይ ሆኖ ሚው ኤስ ኢኳል ቱ 0.3 mu k equal to 0.2 ዩኒት የላቸው ኮፊሸንቶቹ ማለት ነው እሺ ይሄ ሲል ዌቱ ስንት ነው 100 ኒውተን ነው 100 ኒውተን ወደ ታች እና አሁን ፍሪክሽን አለው ሰርፌሱ እና በቀደሙ ስፒድ አይደለም ፍሪክሽን ካለው የጎትታል በእንትኑ በሞሽኑ በተቃራኒ ዳይሬክሽን ማለት ነው ስለዚህ እሱን ካልኩሌት እናድርግ ቀደም ያየነው ወደ ታች የሚጎትተው ፎርስ ኤፍ ኢኳል ቱ ኤፍ ጂ ኢኳል ቱ ኤም ጂ ሳይን ቴታ ነው ስለዚህ ስንት ነበር ኤፍ ጂ ኢኳል ቱ 75 ኒውተን ይመጣል እሺ ይሄን ትይዙና የምንሰራው ስታቲክ ፍሪክሽን 25 ኒውተን እና ከዛ በላይ የሚሆን ከሆነ ነገሩ ስቴሽነሪ ነው የሚሆነው ምክንያቱም 25 ሲደመር 75 100 ኒውተን ስለሆነ ከዛ በላይ ከሆነ ደግሞ ይሄኛው ከዚህ ጋር የሚደመረው ኤፍ ስታቲክ ማለት ነው ጀስት ስታቲክ ፍሪክሽን የሚባለው ከ25 ኒውተን ከበለጠ ነገሩ ሲስተሙ እንደነው ስቴሽነሪ ነው የሚሆነው አይንቀሳቀስም ማለት ምን ሰራው ኤፍኤስ ይግድ ሲስተሙ ሙቭ እንዲያደርግ ከ25 ኒውተን ማነስ አለበት እሺ እንስራው ስታቲክ ፍሪክሽን ኢኳል ቱ ሚው ኤስ ኤም ጂ ሳይን ቴታ ኤም ጂ ኮስ ቴታ ይሄ ያው ኖርማል ፎርስ ኤም ጂ ኮስ ቴታ ስለሆነ ማለት ነው US 0.3 times M2 ነው ያ 15 ጊዜ 10 ጊዜ cos 30 ደግሞ radical 3 over 2 ይህን ካልኩሌት ስታደርጉት FS equal to 39 ኒውተን ይመጣላችኋል
ስለዚህ ምንድነው ስቴሽነሪ ነው ማለት ነው ሙቭ አያረግም ምክንያቱም ምንድነው ኤፍኤስ በተቃራኒ ዳይሬክሽን ነው ብለናል ከሞሽኑ ስለዚህ 15 ኪሎ ግራም ደግሞ በራሱ ሙቭ የሚያረጋው አለ 75 ኒውተን 75 ኒውተን ፕላስ ኤፍኤስ ደግሞ 39 ኒውተን ስለዚህ 39 እና 75 100 ኒውተን እነዚህን ኦቨርካም አርጉ ማለት አይችልም መንቀሳቀስ አይችልም ጀስት ስለሚበልጡት ማለት ነው 75 እና 39 ወደ 109 አካባቢ ነው 109 ኒውተን ወደዚህ እየጎተተው ነው ሲስተሙን 100 ኒውተን ወደዚህ እየጎተተው ነው ስለዚህ ስቴሽነሪ ነው ማሄድ አይችልም ጀስት ለምን ወደዚህ ዳይሬክሽን አይሄድም የሚለውን ደግሞ ልንገራችሁ 39 የ ምንድነው የስታቲክ ፍሪክሽን ማክሲመም ቫልዩ ነው ማክሲመም ቫልዩ ነው የግድ 39 መሆን አለበት ማለት አይደለም ነገር ስቴሽነሪ ስኮነ ድረስ ፎርሱ ከዚ የዚና የዚ ድምር ከዚ ጋር እኩል መሆን አለበት 39 ኒውተን ጀስት ማክሲማሙ ነው የስታቲክ ፍሪክሽን ስለዚህ ፎርሱ ሚያንስ ከሆነ ይሄኛው ወደ ታች የሚጎተው ፎርስ የሚያንስ ከሆነ 39 የሆነው ኤፍኤስም ደግሞ ያንሳል በዛው ልክ ጀስት ስቴሽነሪ ማረግ ነው ስራው እና ስቴሽነሪ ካደረገ ከማክሲማም ቫልዩ ወርደክ ነው የምታስቀምጠው ስለዚህ 25 ኒውተን ነው የሚሆነው ስቴሽነሪ ስከሆነ ድረስ 25 ኒውተን እና 75 ኒውተን ደግሞ 100 ኒውተን እሺ ይሄኛው ዌት ፎርስ ለምሳሌ ወደ 110 አካባቢ ከሆነ ያኛውም እንደዛው ያድጋል ጀስ 39 ኒውተን ይሆናል ይሄኛው ይሄ 110 ሚሆን ከሆነ የሚያድግ ከሆነ ማለት ነው ደግሞ 105 ኒውተን ነበር 105 ኒውተን ሚሆን ከሆነ ደግሞ ይሄኛው ወደ 35 ኒውተን ነው የሚሆነው ጀስት ማክሲማሙን እስኪደርስ አብሮት ነው እንተሚለው እና ማክሲማም ቫልዩ ነው እንጂ የግድ 39 መቀመጥ አለበት ማለት አይደለም ባይ ዘ ኦሪጅናል ፎርሙላው ራሱ የስታቲክ እንዴ ነው ሌዝ ኢኳል ቱ ሳይሆን ሌዛኖር ኢኳል ቱ ነው የሚባለው ኤምጂ ሳይን ቴታ ኮስ ቴታ ይሄ ወይ ያንሳል ወይ ደግሞ እኩል ይሆናል ተብሎ ነው የሚሰራው እና እንደዛ ነው አሁን ሺ ቴንሽኑ እንዴት ይሆናል ስቴሽነሪ ለሆነ ነገር ቴንሽኑ ከኒውተኑ ጋር እኩል ነው ከፎርሱ ጋር እኩል ነው ስለዚህ ይሄ 100 ኒውተን ነው ምክንያቱም ስቴሽነሪ ነው አክሰለሬሽን የለም ጀስት አክሽን ኢን ሪአክሽን ፎርስ የሚባል አለ 110 ኒውተን 10 ኪሎ ግራም ዚ ቢኖርን ወደ ታች በ100 ኒውተን ከሆነ የተጎተተ ያለው ሪአክሽን ፎርስ ወደ ላይ በተመሳሳይ ነው የሚሆነው እና የዚህኛው የሁለተኛውም ደግሞ የ15 ኪሎ ግራም ፎርሱ ተመሳሳይ ነው የሚሆነው እሺ ወደ ታች 75 ኒውተን ይጎትቷል እና እንዳይሄድ ደግሞ ስንት ፍሪክሽን አለ አይደል ፍሪክሽኑ ስንት ነው 25 ኒውተን ነው ጀስት ከዛኛው ጋር ተመሳሳይ እንዲሆን ነው ከ100 ኒውተን ጋር ተመሳሳይ እንዲሆን ነው የሚሰራው ስታቲክ ፍሪክሽን ማለት ነው ጀስት ስታቲክ ፍሪክሽን በላይ ከሆነ ከሚጎትተው ፎርስ በላይ ከሆነ እኩል እንዲሆን አድርጎ ነው የሚያስቀምጠው እና ደግሞ በታች ከሆነ ማክሲማም ቫልዩ ነው የሚጠቀመው ስለዚህ አሁን በ25 ኒውተን ነው ስታቲክ ፍሪክሽን የሚይዘው ስለዚህ ይሄኛው በ75 ኒውተን ይጎትቷል ይሄኛው በ25 ኒውተን ይይዘዋል አጠቃላይ ቴንሽኑ ስንት ሆነ 100 ኒውተን ማለት ነው ገመዱ ላይ ያለው ቴንሽን እና እንደዛ ነው የሚሰራው አሁን ደግሞ ሌላ ታይፕ ኦፍ ቴንሽን እንዲህ አይነት ፕሮብለም ሲያጋጥማችሁ እንዴት ነው የምትሰሩት ቴንሽን ፎርስ እዚህ ገመድ ላይ እና እዚህ ገመድ ላይ ያለውን ቴንሽን ፎርስ ማለት ነው እሺ ዌት አሁን ደግሞ ሁለቱም ላይ ጀስት አፕላይ አድርገን
በ15 ኪሎ ግራም ላይ 150 ኒውተን ነው ዌቱ፣ በ10ሩ ደግሞ 100 ኒውተን። ይህ ሲስተም ወዴት ነው አሁን እየሄደ ያለው? ወደዚህ ዳይሬክሽን አይደል? ትልቅ ዌት ወዳለበት፣ ትልቅ ፎርስ ወዳለበት ነው የሚሄደው። ስለዚህ ወደዚህኛው ዳይሬክሽን ይሄዳል ማለት ነው፣ አክሰለሬት ያደርጋል። እና ኤፍ ኔቱን እንዴት እናውጣ? ኤፍ ኔት ኳልቱ ይሄን ማስቶ በሉ፣ ያኛውን ማስቷል። ኳልቱ ዌት ቱ ማይነስ ዌት ዋን ዛት ሚንስ ኤፍ ኔት ኳልቱ ኤም ቱ ጂ ማይነስ ኤም ዋን ጂ። ኤፍ ኔት ራሱ ኤም ዋን ፕላስ ኤም ቱ ነው ታይምስ ኤ ኳልቱ ጂ ኢንቱ ኤም ቱ ማይነስ ኤም ዋን አክሰለሬሽን ኢስ ጂ ታይምስ ኤም ቱ ማይነስ ኤም ዋን ኦቨር። ይከብዳል ይህን ፎርሙላ ሸምደድ ናው። ስለዚህ ኮንሰፕቱን ብትይዙ ይቀላችኋል ብዬ አስባለሁ። እሺ እሺ፣ አሁን ተመልከቱ። ማስ ታይምስ አክሰለሬሽን ማስ ቶታል ነው አክሰለሬሽን። ያው ሲስተሙ ወዴት ነው የሚሄደው? ወደዚህ ዳይሬክሽን ነው የሚሄደው ብለናል። አክሰለሬት የሚያደርገው ወደዚህ ዳይሬክሽን ነው። ስለዚህ አክሰለሬሽኑን ካልኩሌት ለማድረግ ኤፍ ኔቱ ያስፈልገናል፣ ኤፍ ኔት ያስፈልገናል። ስለዚህ ይሄኛውን ከዚህ ትቀንሳለ። 150 ሲቀነስ በመቶ ኒውተን ነው እየሄደ ያለው። ስለዚህ 150 ሲቀነስ መቶ ይሆናል ማለት ነው። ዛት ሚስ 150 ሲቀነስ መቶ ስንት ሆነ? ኳልቱ 50 ኒውተን። ማስ ቶታሉ ስንት ነው? 25 ነው። 25 አክሰለሬሽን ኳልቱ 50 2 ሜትርስ ፐር ሰከንድ ስኩዌር። ይህን ትይዛላችሁ። ከዛ እያንዳንዱን በአክሰለሬሽኑ ማባዛት ነው። እና ስታባዙ ስንት ይሆናል? 15 ጊዜ 2 30 ኒውተን ወደ ታች አክሰለሬት የሚያደርገው ወደዚህ ዳይሬክሽን ስለሆነ 100 ኒውተን 150 ኒውተን ነበረን ወደ ታች የሚጎትት። እና ደግሞ 10 ጊዜ 2 20 ኒውተን ወደ ላይ አይደል? እና 100 ኒውተን ወደ ታች የሚጎትተው ነበር የሚጎትተው ፎርስ ነበር። ሲስተሙ አክሰለሬት እያደረገ ያለው በ2 ሜትር ፐር ሰከንድ ስኩዌር ወደዚህኛው ዳይሬክሽን ነው እንዳወራ ነው። እና አሁን ቴንሽኑን እንፈልግ። እሺ እዚህኛው 15 ኪሎ ግራም ላይ 150 ኒውተን ወደ ታች እየጎትተው ነው። እና ደግሞ ሌላ ሪዛልታንቱ 30 ኒውተን ወደ ታች ነው። ስለዚህ ምንድነው ቴንሽን? ኳልቱ 150 ሲቀነስ 30 ሶ ቴንሽን ኳልቱ 100 ኒውተን 120 ኒውተን ቴንሽን 1 ደብል። እሺ ቴንሽን ቱን ለማግኘት ደግሞ እዩት፣ እንትኑን 20 ኒውተን ወደ ላይ እየሄደ ነው። 100 ኒውተን ደግሞ ወደ ታች የሚጎትተው ፎርስ አለ፣ ዌት ፎርስ። ስለዚህ አጠቃላይ ቴንሽኑ ስንት ነው? ቅድም እንዳየ ነው ጀስት አድ ማድረግ ነው። ተቃራኒ ፎርስ አለበት፣ ወደ ታች ይጎትተዋል። ጀስት በገመድ አይደለም ወደ ታች የሚጎትተው፣ ብሎኩ እንዳለ ወደ ታች ዌይት ይጎትተዋል እና ወደ ላይ ደግሞ በገመድ እየተጎተተ ነው በ20 ኒውተን። ስለዚህ አጠቃላይ ቴንሽን ገመዱ ላይ ያለው 100 ፕላስ 20 ነው። ስለዚህ ቴንሽን ትኳልቱ 120 ኒውተን ጀስ ተመሳሳይ ነው ከቴንሽን ዋን ጋር። እሺ በመጨረሻ ደግሞ የምናየው ይህም ፕሮብለም ይሆናል። በዚህ እና በዚህ ገመድ ላይ ያለው ቴንሽን ስንት እንደሆነ ነው የምንፈልገው።
እሺ አክሰለሬሽን ነው ያው ቀድሞ የምንሰራው ቀድሞ ወደ አይምሯችሁ መምጣት ያለበት አክሰለሬሽን ነው ቴንሽን ሲጠይቅ እና አክሰለሬሽኑን ካልኩሌት እናድርገው አጠቃላይ ሲስተሙ በመቶ ኒውተን ነው እየተጎተተ ያለው መቶ ኒውተን ወደዚህ ዳይሬክሽን ማለት ነው እየተጎተተ ነው እና ኤፍ ኔት ኳልቱ ማስ ታይምስ አክሰለሬሽን ማስ ቶታል ነው እሺ መቶ ኳልቱ ቶታል ማስ ኤም 1 ፕላስ ኤም 2 ፕላስ ኤም 3 10 ይሆናል አክሰለሬሽን ስንት ሆናል 10 ሜትርስ ፐር ሰከንድ ስኩዌር እሺ አክሰለሬሽኑን አገኘን እያንዳንዱን ማስ ደግሞ በአክሰለሬሽን ማባዛት አለብን ስለዚህ 5 ጊዜ 10 50 ኒውተን ወደዚህ ዳይሬክሽን ወደ ፎርሱ ወደ ኦሪጂናል ፎርስ ይሄ ደግሞ 30 ኒውተን 20 ኒውተን ስለዚህ እዚህኛው ገመድ ላይ ያለው ቴንሽን የኦሪጂናል ፎርሱ እና የ20 ኒውተን የዚህኛው ዲፈረንስ ነው እሺ ለብቻ አውጥቼ ላሳያችሁ 20 ኒውተን አለ ወደ ኋላ የሚጎትተው አለ ወደዚህ የሚጎትተው በ100 ኒውተን ፎርስ ነው አይደል ሪዛልታንቱ ደግሞ ስንት ነው 20 ኒውተን ነው 20 ኒውተን ወደ ኋላ ስንት ቢጎትተው ነው ከ100 ኒውተን 20 ኒውተን ብቻ የሚቀረው 80 ኒውተን አይደል ዛት ሚንስ 100 ሲቀነስ 20 ቴንሽን 1 ኢኳል 80 ኒውተን ቴንሽን 1 80 ኒውተን ነው እሺ ቴንሽን 2 ቴንሽን 2 ስንሰራ ደግሞ ከኦሪጂናሉ ሳይሆን ከቴንሽን 1 ተነስተን ነው የምንሰራው አሁን እዚህኛው ላይ ያለው ፎርስ 80 ኒውተን እንደሆነ አውቀናል በቴንሽን 1 ማ ቴንሽን 1 ያው ፎርስ ነው ስለዚህ እሱን ብቻ ለብቻ እንሰራ 5 ኪሎ ግራም አለን ከዛ 3 ኪሎ ግራም ከዛ ፎርስ አለ 80 ኒውተን ይሄ በ30 ኒውተን ነው እየሄደ ያለው ስለዚህ እንደ ቀደሙ ሁለቱን እንዳደረግ ነው አርጋሽ ሰሩ 80 ሲቀነስ 30 ይሆናል ስለዚህ ይሄኛው ፎርስ እንት ሆነ ቴንሽን 50 ኒውተን ቴንሽን 2 50 ኒውተን ነው እንደዚህ ነው የሚሰራው ናሺ 3 አርገን እንስራ ማን ነው አራት ማሰርገን እንስራ እንደዚህ አራስ ሲሆንስ እንዴት እንሰራለን ፎርሶ 160 ኒውተን ነው ሁሉንም እየጎተተ ያለው ሞሽኑ ደግሞ ወደዚህ ዳይሬክሽን ነው ስለዚህ አሁን አክሰለሬሽን ማግኘት አለብን ፎርስ ኳልቱ ኤም ቶታል ታይምስ አክሰለሬሽን ፎርሱ 160 ኒውተን ነው ኳልቱ ቶታሉ ደግሞ 16 ኪሎ ግራም ታይምስ አክሰለሬሽን አክሰለሬሽን ኢዝ 10 ሜትርስ ፐር ሰከንድ ስኩዌር ይሆናል ማለት ነው ስለዚህ አሁን እያንዳንዱን በ10 እናባዛለን ሶ 6 ሲባዛ 10 60 ኒውተን 50 ኒውተን 30 ኒውተን 20 ኒውተን እሺ እዚህኛው ገመድ ላይ ያለው ቴንሽን 1 ለበለው ቴንሽን 2 እንደቀደሙ ዲቴል ገብቻል ሰራላችሁ ያው ተረዱታላችሁ ብዬ አስባለሁ ቴንሽን 1 ላይ ያለው 160 ሲቀነስ ይሄ ሲቀነስ ይሄ ነው 160 ሲቀነስ 20 ስንት ነው 140 ኒውተን ቴንሽን 1 ላይ ያለው ፎርስ ይሄ ነው ቴንሽን 2 ደግሞ አሁን ከ140 ነው የምንቀጥለው ጀስት ከኦሪጂናሉ ከ160 አይደለም ከ140 ነው የምንጀምረው ምክንያቱም እዚህ ገመድ ላይ ያለው ፎርስ 140 ኒውተን ስለሆነ 2 ኪሎ ግራም ሲወጣ ማለት ነው እና ቴንሽን 2 ለማግኘት ከቴንሽን 1 ተቀነሳለ 140 ሲቀነስ 30 ስንት ሆነ 140 ሲቀነስ 30 ቴንሽን 2 ኳልቱ 110 ኒውተን
ቴንሽን 3 ደግሞ ከቲቱ ነው ከመቶ 10 ነው ምን ቀነሰው ስንትን 50 ማለት ነው ስለዚህ 100 10 ሲቀነስ 50 ስንት ሆነ ሰርድ ወይም ቴንሽን 3 ቴንሽን 3 equal to 60 ኒውተን እንደዚህ ነው ማለት ነው መሰሩት እሺ የመጨረሻው ፎርስ ይሄኛው ሁሌ ከቴንሽኑ ጋር ተመሳሳይ ነው የሚሆነው ምክንያቱም እሺ ለብቻው ለይቼ ልስራላችሁ 60 ኒውተን አለ 60 ሳይሆን 6 ኪሎ ግራም በ60 ኒውተን ነው እየተጎተተ ያለው እና እዚህ ጋር ልጻፈው 60 ኒውተን የሚለው ነው ስለዚህ 6 ኪሎ ግራም በ60 ኒውተን እየተጎተተ ሆነ ሌላ ወደ ኋላ የሚጎተተው ፍሪክሽን የለም ፍሪክሽን ሌስ ነው ብላችሁ አስቡ ፍሪክሽን የለም ወይም ወደ አታች የሆነ ኦብጀክት የለም ስለዚህ በ60 ኒውተን ነው የሚሄደው ዛት ሚንስ ቴንሽኑ ገመዱ ላይ ያለው ቴንሽን 60 ኒውተን ይሆናል ማለት ነው ስለዚህ እንደዚህ ነው የሚሰራው ሌላ ደግሞ መጽሐፍ ላይና ሪፈረንሶች ላይ አሁን የሰራሁት አይነት ጥያቄዎች ስላሉ እነሱን ሪፈር አድርጉ